ክቡራትና ክቡራን ውድ ወዳጆቼ በያላችሁበት የምድር ዳርቻ ሁሉ የእግዚአብሔር ሰላምና ጥበቃ ዞትር ይብዛላችሁ በማለት አክብሮታዊ ሰላምታዬን አቅርብላችኋለሁ ውድ ወዳጆቼ በዚህ ቪዲዮ የምነግራችሁ ሪሰ ጉዳይ ስለ ምስጥረ ሥጋ የሚመለከት ነው ምስጥረ ሥጋ የኢየሱስ ክርስቶስ ሥጋ ምስጥር እውነታ ይህን እግራችኋለሁ እስከ መጨረሻ ድረስ ተከታተሉኝ ግብዣዬ ነው ምስጥር ሥጋ የኢየሱስ ክርስቶስ ሥጋ ምስጥር እውነታ እንደምታወቀው የቤት እንስሳትና የዱር እንስሳት ከሰዎች ሥጋ ጋር ምንም ልዩነት የላቸውም ሥጋ ሥጋ ነው የእንስሳት ሥጋና የሰዎች ሥጋ ምንም ልዩነት ልኖራቸው አይችልም ሥጋ ሥጋ ነው በርግጥ ለምግብነት የሚውሉና የማይውሉ እንስሳት አሉ መርዛማ መርዛማነት ያላቸው እንስሳት አሉ ነገር ግን ስጋው ሲታይ ስጋ ነው የሰውም ስጋ ነው የአራዊትም የቤት እንስሳትም የዱር የአውራዊትም ስጋ ነው ነገር ግን የክርስቶስ ኢየሱስ ሥጋ ልዩ ነው ሥጋው ልዩ ነው እግዚአብሔር አስደናቂ ነገርን ያደረገው የክርስቶስ ኢየሱስን ሥጋ የማዘጋጀት ሂደት ነው የማዘጋጀት ፕሮሰስ ነው ሥጋው ልዩ ነው ክርስቶስ ኢየሱስ እንደ ሰው መሰለ እንጂ እርሱ ልዩ ነው እንደ ደካማ ሰሆኖ ተወልደ እንጂ እርሱ ልዩ ነው እርሱ ተራ ሰው አይደለም እርሱ እንደ ሰው ብቻ አይደለም የኢየሱስ ክርስቶስ ሥጋ ከእንስሳ ሥጋ ጋር አይመሳሰልም ልዩ ነው እርሱ ክርስቶስ ፍጹም ሰው ፍጹም እግዚአብሔር ነው የኢየሱስ ክርስቶስን ሥጋ በሚመለከት ልዩ ልዩ ያስተምሮ ልዩነት እንዳለ ይታወቃል ኢየሱስ ክርስቶስ ከማንም የማይሻል ወይም የማይበልጥ ሰው ብቻ አድርገው የሚያስተምሩ አሉ ሌሎች ደግሞ ሰውነቱን በመተው አምላክ ብቻ ነው ብሎ የሚያስተምሩ አሉ እዚህ ጋር ሁለት የተራራቁ የማይታረቁ የማይገናኙ ሁለት አመለካከቶች በክርስቶስ ኢየሱስ ማንነት ላይ የሚወረወሩ አስተምሮች አሉ ኢየሱስ ክርስቶስ ሰው ብቻ ምንም ደካማ ሰው እንደ ሰው ሰው ብቻ መለኮትነት የሌለው ብሎ የሚያስተምሩ አሉ አይደለም መለኮት ብቻ ነው ለሞ ብሎ የሚያስተምሩ አሉ ኢየሱስ ክርስቶስ ሰውም እግዚአብሔርም ነው እውነታዊ ይሄ ነው የሁለቱንም አስተምሮ ጽንፍ የረገጠ ስለሆነ መቀበል አይቻልም ኢየሱስ ክርስቶስ ሰው ብቻ ነው ብሎ ማስተማር የስሰት ትምህርት ነው ክርስቶስ ኢየሱስ አምላክ ብቻ ነው ብሎ ማስተማርም የስሰት ትምህርት ነው ምክንያቱም ኢየሱስ ክርስቶስ ሰውም እግዚአብሔር ነው ይህ እውነተኛ መጽሐፍ ቅዱሳዊ መሠረት ያለው አስተምሮ ነው ክርስቶስ ኢየሱስ ፍጹም ሰው ፍጹም እግዚአብሔር ስጋው ልዩ ይሁን እንጂ ኢየሱስ ክርስቶስ እንደ ሰው ነው የተወለደው ኢየሱስ ክርስቶስ እንደ ሰው ተወለደ ወደሞ ሰው ኖ ስባል እንደ ማንኛውም አድርገን መውሰድ ወይም መቁጠር ተገቢ አይደለም እንደ ማንኛውም ሰው ለምን እርሱ ልዩ ነው እርሱ ኢየሱስ ክርስቶስ የእግዚአብሔር ልጅ ልዩ ነው የተጸነሰው ከመንፈስ ቅዱስ ነው ኀጢአት የለበትም ኀጢአት አልሰራም አዳማዊ ባህሪ የለበትም የኢየሱስ ክርስቶስ ስጋ ልዩ ነው ለመሥዋዕትነት የሚበቃ አስተማማኝ ዘላቂ መሥዋዕት ለመሆን የተወለደ ክቡር ስጋ ፈጽሞ እንከናልባ ስጋ እንደ ማንኛውም የሰው ልጅ የሚደማና የሚሞት የሚደክም ስጋ ብኖሮም ነገር ግን እርሱ ልዩ ነው ልዩ ነው ልዩ ባይሆን ኖሮ የሰዎችን ኀጢአት የማስተሰረይ ብቃት አይኖሮም ነበረ በደንብ ስሙኝ የኢየሱስ ክርስቶስ ስጋ ልዩ ባይሆን ኖሮ ነው ማንነቱ ልዩ ባይሆን ኖሮ እንደ ማንኛውም ሰው ቢሆን ኖሮ ኀጢአትን እንዴት ያስተሰረ ስለዚህ እርሱ ልዩ ነው ልዩ ነው የእኛ ተስፋ ወደፊት በትንሣኤ ጊዜ የእርሱን ሥጋ ለመምሰል ነው እግዚአብሔር ያዘጋጀው የእግዚአብሔር ፕሮግራም የእግዚአብሔር አጀንዳ የእግዚአብሔር ዘላለማዊ እቅዱ ዛሬ የተዋረደው ሥጋችን ዛሬ ደካማው ሥጋችን ክርስቶስ ኢየሱስ በሚመጣበት ጊዜ የትንሣኤ አካል በምናገኝበት ጊዜ ክቡር ሥጋውን የኢየሱስ ክርስቶስ ክቡር ሥጋውን እንድንመስል ነው እግዚአብሔር ያደረገው ይሄ ታላቅ በረከት ነው የእርሱ ሰውነት ክቡር ሥጋ ነው ክቡር ክቡር ሰውነት ነው ይህን ታላቅ መገለጥ ግልጽ ያደረገው ሐዋርያው ጳውሎስ ነው ይህን ቃል ላንብበላችሁም ተከታተሉኝ እርሱ ሁሉን እንኳ ለራሱ ሊያስገዛ እንደምችልበት አሰራር ክቡር ስጋውን ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል የፊልጵሶስ መልእክት ምዕራፍ 3 ቁጥር 21 እርሱ ሁሉን እንኳ ለራሱ ሊያስገዛ እንደምችልበት አሰራር ይሄ መለኮታዊ አሰራር መለኮታዊ ጣልቃ ገብነት የእግዚአብሔር ሐሳብ መንፈስ ቅዱስ ያለበት ክቡር ስጋውን ክቡር ስጋው እንዲመስል የተዋረደውን ስጋችንን ይለውጣል መቼ ክርስቶስ ኢየሱስ በሚመጣበት ጊዜ ክርስቶስ ኢየሱስ በሚመጣበት ጊዜ አማኞች ትንሣኤ በሚያገኙበት ጊዜ ክቡር የኢየሱስ ክርስቶስን ስጋ ይመስላሉ የትንሣኤ አካል ይለብሳሉ ክርስቶስ መሥዋዕት በሆነበት ጊዜ በቅራኔው መስቀል በተሰቀለ ጊዜ በሞቴ ጊዜ ጊዜ በተነሳ ጊዜ ከዛ ቦታ ላይ አመድ የሆኔ ነገር የለም አንዳንዶች እንደሚያስተምሩ ተነሳ ልክ እንደ ሞቴ ተነሳ ልክ እንደ ተቀበሬ ተነሳ ያው አልተለወጠም አልተሻሬም ስጋው እዛ ቦታ ላይ ብን ብሎ የጠፋ አንዳች ነገር የለም ብዙዎች ሰዎች እንደዛ ያስተምራሉ ክርስቶስ ኢየሱስ መሥዋዕት ሆኔ በቃ አመድ ሆኔ ብሎ የሚያስተምሩ ሰዎች አሉ በመንፈስ ደግሞ ተነሳ ብሎ የሚያስተምሩ ሰዎች ደግሞ አሉ አይደለም ክርስቶስ ኢየሱስ አካል ነበረው ሰውነት ነበረው በቅራኔው መስቀል ላይ ተሰቀለ እዛው ላይ ሞቴ ወርዶ ተቀበረ በሦስተኛ ቀን ሞትን ድል አድርጎ ተነሳ ልክ አካል አካል ተቀበረ አካል ተነሳ ስለዚህ ኢየሱስ ክርስቶስ ተመልሶ በሚመጣብ ጊዜ ዛሬ የተዋረደው ስጋችንን ይለውጣል ወዴት ይለውጣል ወደ ራሱ ክቡር ስጋውን ይመስላል ክቡር የኢየሱስ ክርስቶስ ደም ይሄ የተፈጥሮ ህግ የማይዘው ሞት የማይዘው ክቡር ስጋውን የማይሞት ስጋ የማይጠፋ ስጋ የማይዋረድ ስጋ ይህ ታላቅ በረከት ታላቅ ተስፋ ለአማኞች የተሰጠ ነው ስለዚህ የኢየሱስ ክርስቶስ ስጋ ተቆርሶልናል ኢየሱስ ክርስቶስ ስጋውን ቆርሶልናል በቀራኔው መስቀል ላይ ቆርሶልናል በዚህ መሠረት በየጊዜው የምንወስደው የጌታ አራት ለመታሰቢያ ነው ለመታሰቢያ መታሰቢያው ምንድን ነው ስጋው እንደተቆረሰልን ደሙ እንደፈሰሰልን ማስታወሻ ነው መታሰቢያ ነው ሞቱና ትንሣኤውን በየጊዜው እንሰብካለን ሳይቋረጥ በየጊዜው ባገኘን አጋጣሚ ሁሉ እናውጃለን ማለት ነው ለዚህ ነው አዋራው ቅዱስ ጳውሎስ የጌታ እራትን በሚመለከት እንዲህ ስለ ተናገረው ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ መጣ ድረስ ሞቱን ትናገራላችሁና ታውጃላችሁና ትመሰክራላችሁና አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ነው ስለዚህ የዚህ መልእክት መሠረት ሐሳብ ግልጽ መሆን አለበት ይኸውም የኢየሱስ ክርስቶስ ሥጋ ልዩ መሆኑን መገንዘብ ይኖርብናል መገንዘብ ያስፈልጋል የስሙ ሥልጣን የደሙ ኃይል የቁስሎቹ ኃይል የሥጋው ኃይል ይህን ሁሉ ማወቅ ይገባል ይህን ሁሉ መረዳት ይገባል እርሱ ልዩ ባሄ ኖሮ ኃጢአትን ባልደመሰሰ ነበረ ይሄ ነው ዋናውም መሠረተ ሐሳብ መልእክቱ ለሌሎች እንዲደርስ ላይክና ሼር በማድረግ ደስ እንደስለኛል ሐሳብ ካላችሁ እንደዚሁም ጥያቄ ካላችሁ ጠይቁኝ አስተያየት መስጠት ይቻላል ይበረታታል የቤተሰብ አባል ያልሆናችሁ ደግሞ የቤተሰብ አባል እንድትሆኑ በአክብሮት ጋብዛችኋለሁ ስለተከታተላችሁኝ አመሰግናለሁ